የምርምር ችግር ሪሰርች ፕሮብሌም ያንዳንዱ ምርምር መንስኤ ነገር አለው። መንስኤ ነገሩ በምርምር ቋንቋ የምርምር ችግር ሪሰርች ፕሮብሌም ይባላል። ያንድ ተመራማሪ ተቀዳሚ ስራም የሚጠናውን ችግር ወይም ክፍተት በሚገባ መለየትና ጠንቅቆ መረዳት ነው። የሚጠናው ነገር ምንድነው? በምን ዙሪያ ነው መረጃ የሚሰበሰበው? ለምን ጥናቱን ማካሄድ ያስፈልገ? የመሳሰሉት መሰረታዊ ጥያቄዎች መልስ ሲያገኙ የምርምር ችግር የሚባለው ነገር ግልጽ ይሆናል። የምርምር ዓላማም አንድ ተለይቶ የታወቀን ችግር ወይም ተለይቶ የታወቀን የእውቀት ክፍተት መሙላት ነው። ባንጻሩ ችግር ከሌለ መፍትሄ ለመሻት ወይም አዲስ እውቀት ለማግኘት ብለን የምናደርገው ጥናትና ምርምር የለም ማለት ነው። በዚህ መሰረት የምርምር ችግር ማለት የተመራማሪውን ትኩረት የሳበ ተመራማሪው ከግብ ሊያደርሰውና መፍትሄ የሚሻለት ርዕሰ ጉዳይ ማለት ነው። በሌላ አገላለጽ የምርምር ችግር ማለት የተመራማሪውን አእምሮ በጥያቄ የሚሞግትና ለጥያቄውም ሳይንሳዊ በሆነ መንገድ ግላዊ ስሜትንና ሀሳብን ሳያስገባ ነባራዊውን ዓለም በሚያንጸባርቅ መልኩ ትንተና፣ ማብራሪያ ወይም መልስ ለመስጠት የሚገፋፋው ነገር ማለት ነው። ከብያኔው መረዳት እንደሚቻለው የምርምር ችግር ማለት የአንድ ምርምር መሰረት፣ ሞተር ወይም ማዕከላዊ አካል ተደርጎ የሚወሰድ ነው። የምርምር ችግር በጣም ያልሰፋ፣ በጣምም ያልጠበበ፣ ግልጽነት ያለውና ዳር ድንበሩ የተመጠነ መሆን አለበት። ከምርምር ችግር ጋር ተያይዞ መጠቀስ ያለበት ጉዳይ ቢኖር አንድ ተመራማሪ የምርምር ችግሩን ሲለይ ግለሰባዊ ጉዳይ ላይ ማተኮር የለበትም። ተመራማሪው የራሱን ግለሰባዊ ችግር የምርምር ችግር አድርጎ ሊያቀርበው አይችልም። የምርምር ችግር ማህበረሰቡን ያማከለና ማህበረሰባዊ ፋይዳ ያለው መሆን አለበት። የምርምር ችግር ትክክለኛ ገለጻ ይጠይቃል። ተመራማሪው የጥናቱን ርዕስ ለመስራት ያነሳሳውን ችግር በሚገባ አብራርቶ ማስረዳት ይጠበቅበታል። ይህ የሚሆነው ደግሞ በችግሩ ማብራሪያ ክፍል ስቴትመንት ኦፍ ዘ ፕሮብሌም ውስጥ ነው። በዚህ ክፍል የችግሩን ምንነት፣ ተለይቶ የታወቀው የእውቀት ክፍተት ምን እንደሆነ፣ ችግሩን ማጥናት ለምን እንደተፈለገ፣ የችግሩን ወሰን፣ ምርምሩ የትና በነማን ወይም በምን ላይ እንደሚካሄድ፣ የጥናቱ መሪ ጥያቄዎች ምን እንደሆኑ በግልጽ ማብራራት አለባቸው። በዚህም ይህ የምርምር ችግር ማብራሪያ ክፍል የተባለውና በእንግሊዘኛው statement of the problem ተብሎ የሚታወቀው የምርምር ክፍል ለሚካሄደው ምርምር የማስታወቂያና ፕሮሞሽን ክፍል ተደርጎ የሚወሰድ ነው። ተመራማሪው ስለሚያካሄደው ምርምር አጠቃላይ ሁኔታ የማስተዋወቅ ስራ የሚሰራው በዚህ ክፍል ውስጥ ነው። አንድ ተመራማሪ ለጥናትና ምርምር ሲነሳ የምርምር ችግሩን በተለያየ መልኩ ሊያገኝ ይችላል። ብዙውን ጊዜ ተመራማሪዎች የምርምር ችግር የሚያገኙት በተሰማሩበት ሙያ ውስጥ ነው። በተጨማሪም የምርምር ችግር አካባቢን በትኩረት በመመልከት ከንባብ፣ ከሰዎች ወይም ከተለያዩ ማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ ክስተቶች የምርምር ችግር ለይቶ ማውጣት ይቻላል።